Dnes nebylo, dnes nebylo, nevždy a vždy. Vánoc, a my vás jsme a vyrola výjasa zbyden, bolzy jsme ወልድን ተወላጅ ብለን በመንፈስ ቅዱስን አምለን መንፈስ ቅዱስን ሰራዝ ብለን ምንም ላጠይቆት አካላት ሶስት ብንል በባህሪ በህልውና በፈቃድ አንድ አምላክ ብለን አምነን አንድነቱን ሶስትነቱ ሳይከፋፍለው ሶስትነቱን አንድነቱ ሳይጠቀልለው በስም በአካል በግብር ሶስት ብንል በባህሪ በህልውና በፈቃድ አንድ አምላክ ብለን አምነን ረድኤተ እግዚአብሔርን አጋዥ ተደርገን ትምህርታችንን እንጀምራለን። አባቶቻችን ሊቃውንት ቤተክርስቲያን መምህራን በየማዕረጋችሁ ካህናት፣ ዲያቆናት በዚህ ጉባኤ ስር የታደማችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች ሁላችሁም በልዑል እግዚአብሔር ስም እንደምንቆያችሁ እንደምን ዋላችሁ? እግዚአብሔር ፈቃድ ከኔ ጋር ደግሞ የምንማማርበት የትምህርታችን ርዕስ ኦርቶዶክሳዊ አንድነት በሚል ነው የምንማማረው። ምንድን ነው የትምህርታችን ርዕስ? አይሰማኝም። ኦርቶዶክሳዊ አንድነት በዚህ ኃይለቃል ነው እንደ እግዚአብሔር ፈቃድ ሩቅ እየገባን የምንመለሰው። የትምህርታችን ዓላማ የተጣራንበትን የኦርቶዶክሳዊ አንድነት ምስጢር ሩቅ ያለውን ማየት፣ እናም በዘመናችን ሊከፋፍሉን የሚሞክሩ አፍአዊ ጉዳዮችን ደግሞ በጥልቀት መመልከት ነው። ኦርቶዶክሳዊ አንድነት ስንል የምን አንድነት ነው ብለን እንደ ጥያቄ እናነሳለን። ኦርቶዶክሳዊ አንድነት የሚጀምረው ከእግዚአብሔር ሀልወትና ከሚኖረው እግዚአብሔር ከባህሪ ግብሩ በመቀዳት ነው። በመቀዳስ ኦርቶዶክሳዊ አንድነት እንደምንለው ርቂቃንና ግዙፋን አንድ የሆኑበት ዓለም እኛም ወደዚያ ህብረት የተጠራንበት ዓለም ነው። ስለዚህ እዚያ ውስጥ እየገባን ነው የምናየው። በመጀመሪያ እግዚአብሔር መላእክት እንደፈጠረ ታውቃላችሁ። ሕያዋን ፍጥረታትን እንዲበዙ አልፈጠራቸውም፣ አብዝቶ ፈጥሯቸዋል። ሰው ደግሞ በእሱ አልተፈጠረም፣ እንዲበዛ ተፈጥሯል። አብዝቶ የፈጠራቸው አንድ ውዳሴ፣ አንድ ቅዳሴ ነው ያላቸው። ከነዚያ መካከል አንዱ ወጣ። በወጣው መካከል እንዲበዛ የተፈጠረው ሰው ገባ። ስለዚህም ብዙ ጊዜ እንደምናስታውሰው በጋብቻ ትምህርት ውስጥ እንዲህ እንላለን። ጋብቻ ማለት ሶስት ዓላማ አለው። አንደኛው ከዝሙት ለመራቅ ለመሸሽ፣ ሁለተኛው ለመረዳዳት፣ ሶስተኛው ለምንድን ነው? ዘር ለመተካት እንላለን። የምን ዘር? ከመቶ ነገድ አንድ ነገድ ስለጠፋ ለወጣው ለመቶኛው ነገድ ዘር መተካት ማለት ነው። እኛ ማለት ለወጣው ነገድ ለመቶኛው ነገድ ጉዞ ላይ ያለን እምንተካ ዘሮች ነን ለመቶኛው ነገድ። ምክንያቱም እረኛው የወረደ የጠፋውን በግ ይፈልግ ነው፣ ከመቶዎቹ አንዱ። እኛ ያረኛ የወረደልን ከጠፉት በጎች ብሎ የጠራን ነን ማለት ነው። ነን
በዚያ ሂደት ውስጥ እያሰብን ነው ምንጓዘው። ታዲያ እንደምታስታውሱት ለ5500 ዘመን በምድራውያን ዘንድ ረድኤት እንጂ ልደት አልነበረችም። ረድኤት በመንፈሰ ረድኤት ይመራቸው ነበር እንጂ በመንፈሰ ልደት ይመራቸው አልነበረም። በብሉይ ኪዳን የነበሩ አባቶችም ነቢያት፣ ካህናት አፋዊ ከጊዜው ከመቅሰፍቱ ከአባሩ ከሸነፈሩ ያስምሩ ነበር። በእደ እግዚአብሔር ለመያዝ ያበቁ ነበር እንጂ ለማጽደቅና የእግዚአብሔር ማደሪያ ለማድረግ አልቻሉም ነበር ባለቤቱ እስኪመጣ ድረስ። ኋላ እርሱ ከመጣ በኋላ ወደ ትልቁ ልልና ወሰደን። የት ወሰደን የሚለውን ያለንበትን የህብረቱ ርቀት እያየን በምስጢር እየገባን ነው የምናወራው። መጀመሪያ በብሉይ ኪዳን የነበሩ ሊቃነ ካህናት 24 ናቸው። 24ቱ ሊቃነ ካህናት ሰያማያን ናቸው። ተሹመው ይሾማሉ፣ መስዋዕቱን ያቀርባሉ፣ እርቅ ይፈጽማሉ፣ እጃቸውን በመስዋዕቱ ላይ ይጭናሉ፣ ደም ይረጫሉ፣ ስብ ያፈሳሉ፣ ያጤሳሉ፣ ደም ያፈሳሉ። እንዲህ እያደረጉ በኦሪቱ አፋዊ እርቅን ያከናውኑ ነበረ። 24ቱ ሊቃነ ካህናት የሰማያውያን አምሳል ሲሆኑ የሱራፌል አምሳል ናቸው። ሱራፌል አጠንተ መንበር መንበሩን የሚያጥኑ 24 ናቸው። መንበሩን የሚያጥኑ 24ቱ ሊቃነ መላእክት መንበሩን የሚያጥኑ ናቸው እንዳል፣ በምድር ደግሞ 24ቱ ሊቃነ ካህናት በአፋ በውስጥ ያይደለ በአፋ ያለውን በስርዓተ ኦሪት የሚያከናውኑ ናቸው። ማጠን ከመንበሩ ዙሪያ መመላለስ ነው። ስራቸው ማጠን ነበረ። መላእክትም አጣኞች አሉ፣ በምድርም ደግሞ ሊቃነ ካህናት የሚያገለግሉ ካህናት አሉ። ቁጥራቸውም 24 ነው። እነዚያ ሐዲስ ኪዳን ግን ከዚህ ከፍ ይላል። ምን አይነት ከፍታ? የሐዲስ ኪዳን ሊቃነ ካህናት 4 ናቸው። ማን? 4 ወንጌላውያን። ሌሎች አሉ አይደለ? በዚህ ይካተታሉ። መሰረት 4ቱ ሊቃነ ጳጳሳት 4ቱ ወንጌላውያን እየተባሉ ይጠራሉ። 4ቱ ወንጌላውያን የምን ምሳሌ ናቸው? የ4ቱ ኪሩቤል። ኪሩቤል ስራቸው ምንድን ነው? መንበር መሸከም። ከማጠን መሸከም ይበልጣል። ሐዲስ ኪዳን የክርስቶስን ዙፋን የመሸከም ህይወት ናት። ዙፋን። ስለዚህ የሚያጥሩት አፋ ናቸው። የሚያጥሩት ውደት ነው። የሚሸከሙት ግን ተሸካሚ ናቸው። ስንት መንበር? አንድ መንበር። ያ መንበር ምንድን ነው? እነዚያ ተሸካሚዎች እነማን ናቸው? 4ቱ ኪሩቤል የ4ቱ ባህሪያችን ምሳሌ ናቸው። መንበር የእግዚአብሔር ምሳሌ ነው ወይም ምስጢር ነው። መሸከም እግዚአብሔርን የመዋሃድ ዓለም ነው። ኦርቶዶክሳዊ አንድነት ማለት እዚህ ቅድስና ውስጥ እዚህ የመላእክት ዓለም ውስጥ ገብቶ የሚገናኝ የሚነገር ዓለም ነው። በኦሪት ዘፍጥረት ምዕራፍ 32 ቁጥር 2 ጀምሮ ያዕቆብ ሁለቱ የእግዚአብሔር ሰራዊት ይላል። መላእክትና ሰው አገናኝቶ ባስረዳበት አንቀጽ ወደዚያ ርቀት ውስጥ ገብተን ስናይ ከመራቅ ወደ መቅረብ፣ ከአፋ ወደ ውስጥ፣ ከማጠን ወደ መሸከም የመጡ ሐዲስ ኪዳን ኪሩባውያን ናቸው። ኪሩቤል የተሸከሙት መንበር እግዚአብሔር በዘፈቀደ የሚገለጽበት መንበር ነው። የሐዲስ ኪዳን ኪሩቤል ክርስቲያኖች የሚሸከሙት መንበር ግን በዘፈቀደ የሚገለጽ ሳይሆን ራሱ የክርስቶስ ሥጋና ደም ነው። ወደዚያ የራቀ ነው። እንደነዚያ የሚገለጽ መገለጫ አይደለም። ይሄኛው መንበር ግን የሚዋሃድ የሚሸከም መንበር ነው።
ስንት መንበር ተሸክመናል? አንድ። ስንቱን ለመዋሃድ ተጠርተናል? አንዱን። ያን መንበር ሥጋ መለኮት ደመ መለኮት እሱን እኛ ዙፋን ሁነን ተሸክመን ብቻ አይደለ ውሉዳን ሁነን በጸጋ እንድንዋሃደው የጠራን መንገድ ኦርቶዶክሳዊ ምንጭ መቀጫው ነው። እንዲያ እየራቀ ይሄዳል። የአዲስ ኪዳን መቀጫችን ምሳሌያችንን ወደ ውስጥ እንገባ። ቅዱስ ጳውሎስ በዕብራውያን ክታቡ መልእክቱ ምዕራፍ 8 ቁጥር 1 ላይ እንዲህ ይላል፣ ለምትሻለው ድንኳን ክርስቶስ አገልጋይ ሆነ ይላል። ለምትሻለው ድንኳን በብሉይ ኪዳን በሰማያዊት ደብተራ ብርሃን አምሳል ወደ ተሰራች 30 ክንድ ወደ ሆነችው መቅደስ ቅድስተ ቅዱሳን ቅድስት ወይም መቅደስ የሚባል ክፍል አላት። 20 ክንድ መቅደስ ነው፣ 10 ክንድ ቅድስተ ቅዱሳን ነው፣ መጠኗ 30 ነው። አጠቃላይ ወርዷን ደግሞ 10 ነው። ወደዚያች መቅደስ ሊቀ ካህናቱ ከአፋ የሰዋውን በግ ይዞ ይገባ ነበር። ከአፋ የሰዋውን ያንን ይዞ ደሙን ይረጭ መስዋዕቱን ያሳርግ ነበር። መድኃኔ ዓለም ክርስቶስ በዚያ ቦታ እየተቃኸን ራሱ ክርስቶስ ወደዚህ ዓለም ሲመጣ ወደ የትኛው መቅደስ ገባ እንዳንል የገባበት መቅደስ የለም። ታዲያ ምን ሆነ? ወደ መቅደሰ ርሱ ነው የገባ። መስዋዕቱን ራሱ ነው፣ መቅደሱን ራሱ ነው፣ ክህነቱን የፈጸመው ራሱ ነው፣ መስዋዕት አቀርቦ ትውልዱን የጠራን ራሱ ነው። ክርስቲያን ማለት ከክርስቶስ አካል መቅደስ የሚገለገል ሰውነት ማለት ነው። የሚገለገል ሰውነት ክርስቲያን ማለት። ስለዚህ የገሊት ልጅ ብትሆንስ እንዲህ የሆነች ስነ ምግባሯ እንዲህ የሆነ ብለው ይመጣሉ። ከመረጡ በኋላ ሽማግሌ መርጠው እባክህን ጠይቅልን ብለው ሽማግሌ አስነስተው ይሰዳሉ። ሽማግሌ ከመሄዱ አስቀድሞ ለዚያ ቤተሰብ ኢንፎርሜሽን ይደርሳል ወይም መረጃ ይደርሳቸዋል። ታዲያ ጠያቂው ይሄድና ወደዚያ ቤት ከውጭ ቁሞ ጉዳይ አለን ይላል። ግባ ከቤት ይባላል። አይ ጉዳይ አለን ይላል። እና ግባ እንጂ ይባላል። አይ ጉዳይ አለን ይላል። ሶስት ጊዜ ይጠየቃል። እንዲህ ይላል፣ እንግዶች መጥተዋል ተብሎ ባለቤት ወቅሶ ያነጋገራል። ልጆን ለልጅ ይላል። አይ አይሆንም፣ በዚህ ጉዳይ አይሆንም ይላል። አይ እኛማ ሰው አላጣን እሺ በሉን እንጂ ይባላል። ለመሆኑ ማን ነው ይባላል። እገሌ ቢወልድ እገሌ፣ እገሌ ቢወልድ እገሌ ብሎ ይዘረዘርና 7 ትውልድ ከተናገሩ በኋላ እሺ ይባላል። ይህ በጣም ሩቅ ነው። የሙሽራው እናት አባት የአብና የመንፈስ ቅዱስ ምሳሌ ናቸው። የሚታጭለት የወልድ ምሳሌ ነው። አጭጣው የቅዱስ ገብርኤል ምሳሌ ነው። ማጨት የምስራት ምሳሌ ነው። ታጭጣ የድንግል ማርያም ምሳሌ ነው። ፍለጋ አስፈልፈ ሰባዜ ነው ነው ሻመረመረ እንዳንቻ ያለ አላገኝ የሚል የለ የዚያ ምሳሌ ነው። ሶስት ጊዜ ጉዳይ አለን ማለት ቅዱስ ገብርኤል እመቤታችን ምን አላት? ቃል ሥጋ ሆነ አላት። ቃል ሥጋ ሆነ እያለ ያበሰረበት ነው፣ ምሳሌ ነው። ትውልድ ይጠይቁታል። ማን ቢወልድ ማን? በአዲስ ኪዳን የክርስቶስ ዳህራዊ ልደቱ በሥጋ የተቆጠረለት ነው። የአብርሃም ልጅ፣ የይስሐቅ ልጅ፣ የያዕቆብ ልጅ ተብሏልና በትውልድ ይመረመራል፣ ይጠየቃል። የዚያ ምሳሌ ነው። ቀነ ቀጠሮ ያስይዟቸዋል። ቀነ ቀጠሮ የ5500 ዘመን ምሳሌ ነው። ታዲያ ቀጠሮው ሲደርስ ሙሽራውን ሚዜዎች ይዘውት ይመጣሉ። ሙሽሪትንም የሙሽሪት ሚዜዎች ያጅቧታል። በስርዓቱ ሕግ መሰረት አንዲት ሙሽራ ለብሳ ተከናንባ አይኗ ብቻ እንድትታይ እንዳትላቆትና ነው የምትገኘው። ለምን? የእመቤታችን ምሳሌ ናትና። ጸጋን የተመላሽ ሆይ ደስ ይበልሽ ያለው ምሳሌ ደቃ የተመላሽ እንጂ ተራቆተች አይደለችማ። ይሄ ምሳሌ ይሆንና ሰርግ ሲደረግ የሙሽሪት እናት አባት ቤታቸው ውስጥ ሚዜና ሙሽራ አያስገቡም፣ ነውር ነው። ከቤታቸው ወጣ አድርገው ጫጉላ ለይተው ያቆያሉ። ነስንሰው ጨፌውን አድርገው ዛሬ ጋባ ነገር ቅጠል ጣል አድርገው ጫጉላ ያዘጋጃሉ። ለምን?
እግዚአብሔር ቃል ወደዚህ ዓለም መጥቶ ከድንግል ተጸንሶ ልወለድ ባለ ጊዜ ከቤት አልተወለደም። በቤተልሔም በግርግም ዮሴፍ በሰራ ዛኒ ጋባ ላይ ስለተወለደ ያ ምሳሌ እንዳይቀር ነው። ተራ ሰርግ አይደለማ፣ ሰማያዊ ምድራዊ ነው። በኋላ የሙሽሪትና የሙሽራው ሚዜዎች ከጫጉላ ቤት ማን ትባላለህ? አንቺስ? አንተ ሳይባባሉ አንድ ላይ ይሆኑና ሙሽራችን እያሉ ይዘምራሉ። የሙሽራው ቤተሰቦች የመላእክት፣ የሙሽሪት ቤተሰቦች የኖሎች ምሳሌ ናቸው። አንዷ ጫጉላ ቤተልሔም ምሳሌ ናት። አንድ ዘመን ስብሐት ለእግዚአብሔር ያለው ምሳሌ ነው ምሳሌ ነው። ይህንን ምሳሌ እየዘመሩ በነጋው እናት አባት ቁጭ ብለው ሚዜዎች ተሰብስበው ለሙሽራው ስም እናውጣለት ይባላል። እናት ትመጣና ምን ትለዋለች? የምትፈልገውን ስም ታወጣለታለች። ተስፋዬ ብያለሁ፣ መኩሪያዬ ብያለሁ ልትለው ትችላለች። እግዚአብሔር ቃል ቅድመ ዓለም ቃል ወልድ ይባላል። በስጋ ሲመጣ ግን አማኑኤል ኢየሱስ ተባለ፣ አዲስ ስም ወጣለት። የዚያ ምሳሌ ነው። ኋላ ሙሽራው ከቤት ሙሽሪትን ይዞ ሲሄድ የሙሽሪት ቤተሰቦች ለሙሽራው ግን ይሰጡታል፣ በግ ይሰጡታል። ፍየል ዶሮ አይሰጡትም፣ በግ ይሰጠዋል። እናቶችም ሙሽሪት ስትወጣ ምንጣፍ አንጥፈው ይዘምራሉ። እንዳላይሽ ደመናው ዙሯል በላይሽ ይላሉ። ለምን? ከዚህ በኋላ በዚህ ዓለም ሴቶች ጠባይ አናውቅሽም፣ በመንፈስ ቅዱስ የተጋረሽ የመለኮት እናት ነሽ ማለት ነው ማለት ነው። ከሄደ በኋላ መለከቱን እየነፋ ሚዜዎቹ አጅለው እየሸለሉ እየፎከሩ እያቃሩ ይዘውት በግ ተቀብለው ይሄዳሉ። መለከቱ የዮሐንስ ድምፅ ስብከት ምሳሌ ነው። በጉን ነሆ የእግዚአብሔር በግ ያለው ዮሐንስ የተናገረው እንዳይቀር ነው። ቤቱ ከደረሰ በኋላ ሙሽራው ይፈተናል። ምን ተብሎ ሙሽራው ማረድ ይችላል አይችልም ይባላል። ሚዜዎችን አርዶ ማብላት አለበት። ያንን በግ ራሱ አርዶ አሞን አርዶ ለሚዜዎቹ ይመግባል። አዲስ ኪዳን ማለት ይሄ ነው። ክርስቶስ ሙሽራ ነው፣ መስዋዕት ነው፣ ሰዊ ነው፣ ተቀባይ ነው። መስዋዕቱን ማለት ነው። መስዋዕቱን አቅርቦ ትውልዱን የመገበ ነው። እዚች ውስጥ ላይ ያለልኛ እዚች ውስጥ የእኛ አባቶች በኑሮ የገለጹት በአንዲት ሰሚነት ሰማያዊን ዓለም ያወዩበት ውስጥ ነው ያለው። በነገራችን ላይ እንደተራ አድርገን የራቅ ነው። እንዲያው በቻት ሀይ ሀይ እያል አበባ እየተላላክን መንፈሳዊ ምስጢር ያጠፋን ሰዎች በጣም አደብ ልንገዛ ያስፈልጋል። በእውነት ራቁት እየወጣን መንገድ እየዘጋን ጥቅ እያል የምናስቸግር ሰዎች መስተካከል አለብን። ከዚህ ምስጢር እንደምንለይ ያስባችሁታል? ከዚህ ምስጢር ከክርስቶስ መስዋዕትነት ኦርቶዶክሳዊ አንድነት ማለት ከአንዷ መቅደስ መመላለስ። ያ መቅደስ ማን ነው? ክርስቶስ ክርስቶስ ነው። ኦርቶዶክሳዊ አንድነት በዚች መቅደስ ውስጥ የሚያገለግል ለምትሻለው ለአዲሲቷ ኪዳን ለአዲሲቷ ድንኳን ክርስቶስ አገልጋይ ሆነ አለ። አዲሲቷ ኪዳን ምንድን ነው? ቅዱስ ጳውሎስ የተናገረውን አባቶቻችን ሲተረጉሙ በሰው ፈቃድ ያልሆነች በራሱ ፈቃድ የሆነች በዘር በሩካሪ ያልተሰራች እንበለዘ ሩካሪ በሆነች በአካሉ በተፈጸመች በክርስቶስ አካል መቅደስ ላይ መመላለስና በዚያ መገልገል ነው። አዲስ ኪዳን እዚች መቅደስ ውስጥ ነው ያለን። እዚች መቅደስ ውስጥ ይቺ መቅደስ አካለ ክርስቶስ ናት። ስለዚህ ቤተ ክርስቲያን የምትባለው መልኳ አካሏ ክርስቶስ ነው። ኦርቶዶክሳዊት አንድነት ስንል ከዚች መልክ ምትይዝ፣ ከዚች አካል ምትይዝ፣ ከዚች ምስጢር የያዘች ርትዕት ውህድ አካል ናት ማለት ነው። ርትዕት ወደዚህ ምስጢራዊ ሂደት ስትሄድ ቀጥላ ከፍተዋል የምትገልጽበት እንዲሁ እንዳቀር ያ መቅደስ ያ ክርስቶስ እኛ እንድንመላለስበት እንድንዋሃደው የጠራ ያ አካል 33 ዓመት ከሶስት ወር ሲሆነው እንደገና ሌላ መቅደስ አበጀ። ያ መቅደስ ማን ነው ስንል መስቀሉ ነው። ክርስቶስ መድኃኒዓለም ክርስቶስ ሥጋው ቃል በዕለተ ዓርብ ከመሬት ከፍ ብሎ በመስቀል ላይ ተሰቀለ። ያ መስቀል የክርስቲያኖች አንድ ዙፋን ይባላል። የእኛ ዙፋን እሱ ነው። ያዕቆብና ዮሐንስን ላስታውሳችሁ፣
አንዳችን በቀኝህ አንዳችን በግራህ እንንገሳለን ምዳይነት ነው አይቻልም ማለት እኔ የምጠጣው ጽዋ ትጠጣላችሁ አላቸው። እነሱም ይመልሱት መለሱ። ታዲያ ቅዱስ ቤተክርስቲያን ኦርቶዶክሳዊ አንድነት ምን አለችው? ክርስቶስም አሐድነ በየማንከ ወአሐድነ በጸጋምከ፣ አንዳችን በቀኝህ አንዳችን በግራ እንንገስ አይደለም ያለችው። አይደለም ወደ መስቀል ስትወጣ ሳበይኝ አለች። እምከመ ተላልቆ ምድር ስር ሁሉ አቤ፣ ከመሬት ከፍ ስል ሁሉ ወደ እኔ እስባለሁ አለ። ከመሬት ከፍ ያለው ከመቼ ነው? ከመስቀል ሲወጣ ከመሬት ከፍ አለ። ምዕመንን ወደ መስቀል ሳላት፣ ከመስቀል አውጥቶ ምን አደረጋት? ስጋውን ቆረሰ፣ ደሙን አፈሰሰ፣ ደሙን ጠጪው አላት፣ ውሃውን ተጠቅበቅበት አላት። ነገር ግን መስቀል ላይ ያለች ነሽ አላት። እኛ ማለት ከክርስቶስ መስቀል የተሰቀል ከመስቀሉ ያልወረድ እዚያ እየተቀበል እየተጣል እየተጠመቅ ያለ አካለ ክርስቶስን ምንዋድ መስቀለኞች ነን። እዚህ ውስጥ ያለ ሰው አንድ አካል ነው። እዚህ ውስጥ ያለ ሰው በጣም ራቁ ንራቅ። አሁን ዛሬ ካህኑ ሲያጠምቅ አዲስ ልጅነትን ሲያሰጥ ምን እያደረገ ነው? ምን እያደረገ ነው? ታስታውሳላችሁ? አንድ ሕፃንን ይዞ ስርዓቱን አድርሶ በአብ በወልድ በመንፈስ ቅዱስ አጠምቃለሁ ሲል ምን እያደረገን ነው? በእጆቹ ሕፃኑን ይዞ ከተሰቀለው ክርስቶስ ጎን ከሚፈሰው ውሃ እያስመታ እኮ ነው። እዚያ እያጠመቀን ነው። ዛሬ ለመቀበል ስንል ምን እያደረግን ነው? ክርስቶስ ጎኑን ሲወጣው ደም ሲፈሰው አፋችንን ከፍተን ከዚያ መስቀል እንደምንቀበል ታስታውሳላችሁ? ከዚያ መስቀል አልተቋረጠም። ያ ጅረት ባህር ነው። ከዚህ ባህር ውስጥ ደግሞ መውጣት በዚህ ውስጥ መዋሃድ ነው። እኛ የተጠራነው እዚች መስቀል ውስጥ ነው ያለች። እንዲያውም አንድ መተርጉም ሲተረጉም አሬ የሚገልጸ ከዋስማሊ አለፈ ፊትህን አሳየኝ ድምፅን አሰማኝ የሚለውን የመሐሌን ትርጉም ሲተረጉም ምን አለ? ቤተክርስቲያን በተስፋ እንዲህ እያለች ተለምኖ ነበር። ባለቤቱ መጣና ወደ መስቀል ሲወጣ ቤተ ክርስቲያን ምዕመንን አብሮ ወደ መስቀል ይዟት ወጣ። ከመስቀል ሲወርድ አልወረደችም፣ በመስቀል ላይ ተዋት አልወረደችም። እያንዳንዷ ምዕመን ከመስቀል ምትወርደው ስትሞት ብቻ ነፍሷ ከስጋው ስትለይ ከመስቀል ይወርዳል። እኛ ማለት ከአንዱ ከክርስቶስ መስቀል አብረን አንድ ሆነን የተሰቀለን። ስንት አንድ? አንድ። ምን አይነት አንድ? አንድ ብዙ የሆነ አንድ የነፋስ መንፈስ የውሃ መንፈስ የብርሃን መመላለስ የማይገደው አንድ መስቀሉ ዙፋኑ አንድ ይሆናል። እዚች ዙፋን ያለ ሰው ምን ያስባል? ከአንዱ አካል መዋሃድ መቀበል ያስባል። በአንዱ መስቀል ዙፋን ላይ እንዳለ ያስባል። መከራ መቀበልን ያስባል። ወደፊቱ ሞቀ መቃብርና ትንሣኤ እንደሚጠብቀውም ያስባል። ትዕግስትንም ይላበሳል። አይታችሁታል? እዚች መስቀል ድንኳን እዚች መስቀል መቅደስ ላይ ያለው ክርስቶስ ምን አለ? በኦርቶዶክሳዊ ሕይወት በአንዲት ክርስትና ዓይን ስናየው ምን አለ? አንዱ መጣ በጥፊ መጣ ዝም አለ። አንዱ መጣ መራብ ተፋበት ዝም አለ። አንዱ መጣ አቋጠረው ዝም አለ። አንዱ መጣ ሰደበው ዝም አለ። አንዱ መጣ በቅርባት ተነካው ዝም አለ። እንዲህ ዝም ያለባት ማናለች? የክርስቲያኑ ድምፅ ሚናት ዝም ያለች በሕይወቷ ራሷ ለራሷ ምዕመን ለምዕመን አካል ለአካል ክርስቶስ ለምዕመን ምዕመን ለክርስቶስ እንዲህ ያለች ርግት ያለች ሕይወት ናት። አንዲት ኦርቶዶክስ አይነት እዚህ ውስጥ ነው ያለች። እዚህ ውስጥ የምትቀዳው ሕይወቷ ሁሉ በዚህ በስ መስመር ነው። እዚህ ውስጥ እንይ። ታዲያ እዚህ ውስጥ ስናይ ደግሞ አንዲት መስቀል ላይ የተሰቀልን ብለን ስናስብ እሱ ብቻም አይደለም። ጥያቄ ልጠይቃችሁ፣ እግዚአብሔር አለ የለም? አልተሰማኝም። እግዚአብሔር አለ የለም? የለም የለም አለ
እርግጠኛ ናችሁ? የለም እኔ የለም። ከምር ነው ማለት ወደ ምስጢር እንድንሳ ተከተል። ወደ ምስጢር እንድንሳ እግዚአብሔር አለ ብላችሁ ዓለምን የፈጠረ ሰማይ ከነደመናው ምድር ከነጉተናው የፈጠረ ያለና የሚኖር ሁሉን በማለጁ የያዘ ፈጣሪ ዓለማት መጋቢ ዓለማት እግዚአብሔር አለ የለም ብዬ ጥያቄ ከተየው የድል ጥያቄ ነው በእውነት። ምን ጥርጥር አለው? ምን ጥርጥር አለው? ይሄ ግን እኛ ራሳችን በእያንዳንዳችን ህይወት እግዚአብሔር አለ የለም ጥያቄ ልጠይቃችሁ መልሱ እንድታገኙት። አባ መቃርስ የሚባል ቅዱስ አባት አሁን ጠየቁት። ምን ብለው አባታችን ባለ ዘመን ኃጢአት ያልሰራው ለምንድን ነው አሉት። እግዚአብሔር የሌለበት ቦታ አጥቻለሁ በማልታሰራ እግዚአብሔር አለ፣ በሌለታሳ እግዚአብሔር አለ፣ በልቤ ተንቆላሊስ እግዚአብሔር አለ፣ አልቀየም ቂሜን ያውቀዋል፣ በማትያሳ እግዚአብሔር አለ፣ በእኔ ውስጥ ከእኔ ውጭ እግዚአብሔር አለ። እግዚአብሔር የሌለበት ቦታ አሳዩኝ አለ። አሳዩኝ ምፈልገውን ልሁን አሳዩኝ አለ። ይቻላል? ይቻላል ወይ? ወደ አንድ ምሳሌ ልውሰዳችሁ። ጣና ባህር ውስጥ ያለ አሳ ወደፊት ቢዋኝ በባህሩ ላይ፣ ወደኋላ ቢገለበት በባህሩ ላይ፣ ወደ ጎን ቢል በባህሩ ላይ፣ ውሃውን አትከተል የሚለው ውሃው ይሸሻል? ይሸሻል ወይ? አይሸሽም። ያለ ባህር ይኖራል? እኛ ማንን በአንድ በእግዚአብሔር ዓለም ባህር ላይ የሰጠነ ሰዎች ነን። በአንድ በመስቀል በቀራንዮ ባህር ላይ የሰጠነ ሰዎች ነን። እዚህ ውስጥ የሰጠመች ሰውነት ማን ይታያታል? መልአከ እግዚአብሔር ይታያታል። እንዲሁ ግልጽ ሆኖ እንዲረዳን ወጣኒ ስለሆን ብዙ ነገሮችን በድፍረት እናወራለን፣ በድፍረት እናወራለን ምንም ሳይመስል። ከአበው አንዱ ከአበው አንዱን አበምኔቱ እረዱ ማለት ጥራቂ ደፈ አፍሰ ውሃ ደፈን አብሮ እጣቢ እንዲደፋ ዳተው ጥራቂውንም እጣቢውንም ይዞ ሲሄድ ከጫካ መካከል ሊደፋው ሲል የሚያማምሩ የሚያሳሱ ሽበታቸው ነጭ የሆነ ሽማግሌ ቁጭ ብሏል በረሃው ላይ። ይቅርታ አባቶች አላየው ምንም አለል ምንም አለል አሉት። አልፎ የደላ ይዞ ሊደፋው ሲል አሁንም እነዚያ ሽማግሌዎች ቢመስሉ ሌላ ሽማግሌ ተቀምጧል። አላየውም ብሎ እሱን ፈራና ባላየው ይቅርታል ምንም አለል አሉት። እየሄደ ሴት ሽማግሌ ሴት ሽማግሌ ሴት ሽማግሌ ሲደክመው ተመልሶ ምሽን መጣ። አበምኔቱ ተቆጣ። አንተ አዲስ በየሙያቸው እየሰሩ ጊዜያት እያደረሱ እየቆፈሩ አንተ ደግሞ እጣቢ ለማብሰስ 12 ሰዓት ስራ ትመጣለህ፣ ጊዜያት የለ እድና የለ አለ። ኧረ አባቴ ቸገረ። ምንድን ነው ነገሩ? ሴት ሽማግሌ ሴት ሽማግሌ የት ልልፋው? ምን አይነት ሽማግሌ? እኛን አምሩ ሶስት እና የሌሉበት ልታገኝ ነው? ስላሴ እኮ ናቸው። ታዲያ በነጋው በላሁን ይዳምሰናል። ሴት ሽማግሌ እንግዲህ የሌላችበት የት ላለና ደፍቶባቸው መጣ። ከዚህ በኋላ ይሄ ሰው ቁፋሮ ሲሄድ እርሻ ቁፋሮ ሂድ ብለው ሲቆፍር ስላሴ እየሆኑበት ተቸገረ። ዓለም ራሱ ጠፋው። የራሱ ሄለው አጣ። የእርሱ እግዚአብሔር ነው፣ ባህሩ የእግዚአብሔር ነው። ለእግዚአብሔር ምድር በምላ መላው መሬት የእግዚአብሔር ናት። ዓለም ሊወቅሎም ለነግሩ ስሃ ዓለምና በውስጣ የሚኖሩ የእግዚአብሔር ናት አለ። እዚህ ውስጥ መኖር ምንችል ክርስቲያኖች ይኮናል። እኛ ክርስቲያኖች እዚህ ስራ የሰጠን ነው። ይታያቸዋል። እዚህ ውስጥ ነው የምንኖረው በእግዚአብሔር ዓለም። ኦርቶዶክሳዊት አንዲት የምትባለው አካል በዚህ ምስጢር ውስጥ የምትመላለስ ረጅግ እጅግ በጣም ረጅግ ምስጢር ናት። እጅግ በጣም ረጅግ ምስጢር ናት። አስባችሁታል? እኛ እግዚአብሔርን እንደመኖሩ እናምናለን፣ እንደሌለ አድርገን እንኖራለን። ስንቀየም እግዚአብሔር የለ፣ ለፍላጎታችን እግዚአብሔር የለ፣ ከሰው ስንደርስ እግዚአብሔር አለ፣ አውደ ምሕረት ስብከት ሲጀመር እግዚአብሔር አለ። በውስጣችን ተንኮል ሲሆን እግዚአብሔር ይጠፋል። እንዳለ እናምናለን፣ እንደሌለ እንኖራለን። አለለ በምልአተ እግዚአብሔር በምልአቱ ሲተዳ ሰው ወደዚህ ምስጢር እየገባ ይሄዳል። ኦርቶዶክሳዊት አንዲት አካል ምንድናት? ምንድናት? አንዲት አካል ልውሰዳችሁ። በጣም ሩቅ ምስጢር
እኛ ማለት በአብ በወልድ በመንፈስ ቅዱስን ተጠምቀናል። በማየ ገቦ ተነጥረን ተዘፍቀን ተጠምቀን ወጥተናል። አንድ ልብሰ ብርሃን በለብሰናል። የጸጋ ልጅነት አለን። ተከተሉ። የጸጋ ልጅነት አለን። በዚህ የጸጋ ልጅነት ውስጥ ምን አይነት እናት ልጅ ብንጸንስ 9 ወር ከ5 ቀን ሲፈጸም የጽንሱ ወራት ሲፈጸም ልጅ ትወልዳለች። እናት ሌላ ልጅ ሌላ ይሆኑና ሌላ ዓለም ላይ ይሆናሉ። እናትነቷ እንዳይቀር አጥብታ ታሳድጋለች። ነገር ግን እርሷን እርሱም የተለያዩ ዓለሞች ናቸው። የሚኖሩበትም ሰፊው ዓለም ላይ ነው። እኛ ከስላሴ ስንወለድ ስላሴ የጸንሰው የት እንደወለድ ታውቃላችሁ? የሚወለድ ወልደው እዚህ አሁን አላሉንም። ተወልደናል፣ እንኖራለን፣ ተወልደናል። እየኖርን መወለድ እኮ ነው። አንተ እየኖር አሁ በዓለም በዓለምነታቸው ሳንለይ መኖር እየኖር ደግሞ ልዩ አካላት ነን። ስንት ልደት አለን? አንድ። አንተ፣ አንቺን፣ እኛ ሁላችን አንድ ልደት አለን። አንዱ ልደት ማህፀናችን ማን ነው? ስላሴ ናቸው። ወልደው አልጣሉንም። በጸሎት ስንጓዝም ወደዚህ ማህፀን ነው የተወለድንም። ከዚህ ዓለም ነው እምንኖረው። በዚህ ነው የተወለድነው። ከዚህ ነው እምንሄደውም። ወደዚህ ነው እሩቅ ነው? በጣም ቅርብ ነው። ቅርብ ነው። እጅግ ረጅም ምስጢር ነው። አንድ ልደት ነው። ታስታውሳላችሁ። ብዙ ካህናት ቢኖሩም ብዙ ክህነት የለም። ብዙ ዲያቆናት ቢኖሩም ብዙ ዲቁና የለም። ብዙ መምህራን ቢኖሩም ብዙ ትምህርት የለም። ብዙ የእግዚአብሔር ልጆች ቢኖሩም ብዙ ልጅነት የለም። አንዲት ልጅነት ናት። አንዲት ልጅነት የሆነች ህይወት ናት። ኦርቶዶክሳዊነት እዚች ማህፀን ውስጥ የምትቀዳ እዚች ህይወት ውስጥ ያለች አንዲት ምስጢር ናት። ከዚች ምስጢር ውስጥ ከንቱ ማን ይወጣል? ማን ይወጣል? ማንም አይወጣል። እንዴት አይነት ሊከብደን ይችላል? አንድ ምሳሌ ላስታውሳችሁ። አሁን አንድ ሰው የድጓ መምህር ወይም ያቋቋም መምህር ቢኖሩ የድጓው መምህር 100 ተማሪዎችን ቢያስተምሩ 100ዎቹ ተማሪዎች ድጓውን እንደ መምህሩ ቢያውቁት 100ዎቹ የድጓ መምህር ስለሆኑ መምህሩ ድጓውን እየቀዱ ሲሰማቸው ከፍለው የሰጣቸው ከፍሎታል እንዴ? ካይሏቸው የኔ ይበቃኛል ይችን ከፍዬ ልስጥ ብለዋል ለደቀ መዝሙሩ። ሳይጎልበት መስጠት አይደለ? እሺ ድጓው ስንት ነው? መምህራኑ ስንት ናቸው? ስንት መምህር ነው ያስተማሩት? 100 ሊሆኑ ይችላሉ፣ ከዚያ በላይ። ድጓው ግን ስንት ነው? የእግዚአብሔር ቤተሰቦች ስንት ናቸው? ብዙ። የሚወለዱባት ስንት ናት? አንድ። በአንዲቷ ልደት ጥልቀት በሌላት መከፈል መገንጠል በሌላት አንዲት መንፈሳዊ ልደት ውስጥ የተዋጁ አካለ ክርስቶስ ናቸው። በጣም ላርቃችሁ ወደዚህ ምስጢር እየተሳብን ስንሄድ በጉባኤ ምን ይባላል? የእግዚአብሔር ቤተሰቦች ወንድሞችና እህቶች እያል እናወራለን። የክርስቲያን አካል ወንድምና እህት መሆን ይችላል? ድምፃችሁ አይሰማም። አንድ የክርስቲያን ከህይወት አካል ወንድሜ እህቴ ማለት ይችላል? አይችልም። ስንት አካል ነው ክርስቲያን? አንዱ አካል ወንድም ይሆናል? አንዱ አካል እህት ይሆናል? ይህ እኮ በጣም ለወጣንያን አፋ ለሆኑ ሰዎች የሚነገር ነው። በወንጌል ቃል እንየው። መድኃኒዓለም ክርስቶስ ስዱ ቃል ምን አለ? የወይን ግንድ እኔ ነኝ እናንተ ቅርንጫፍ ናችሁ ካለ ከአንዱ የወይን ግንድ ላይ የበቀል የተቀጠል በጸጋ የተሰጠን ቅርንጫፎች ከሆን ግንዳችን አንዱ ከሆነ በአንዱ አካል ላይ ያለን ነንና ስንት ብዙ ቅርንጫፎች ቢኖሩ ስንት ግንድ አላቸው? ስንት ግንድ አላቸው? አንድ ግንድ አላቸው። አንዱ ግንድ ካላቸው በአንዱ ግንድ ሕዋሳት ከሆኑ እንዴት ሊለያዩ ይችላሉ? አሁን እርሰው እጁን ወንድም የተከበረው ቢል እጁን ይቻላል? አሁን እግሩን የኔ እግር የተከበረው እግሬ ወንድም የእህት የቢል ይቻላል? ሕዋሳት ማለት ከአንዱ አካል ላይ ያለ ቅርንጫፍ ነው። ታዲያ እንዲህ አይነት ኦርቶዶክሳዊ ያልሆኑ በእህት በወንድም ላይ ያሉ ጥላቻዎች ማንን እየጠላ ነው? ራሳችንን።
በጣም ልውሰዳችሁ ሩቅ። ብሉይ ኪዳን ኪዳን የሚባለው በሚሰዋው አርአዊ መስዋዕት በሚቀርበው በዚያ በሚሳተፉ ህይወት ላይ ባለው የእግዚአብሔር ስምምነት ነው። አዲስ ኪዳን እንደዚያ ኪዳን አይደለም፣ ኪዳን አይደለም። የአዲስ ኪዳን ኪዳን ይላል ቅዱስ ጳውሎስ ሲነግረን በዕብራውያን መልእክቱ ምዕራፍ 8 ላይ በልቡናቸው ህጉን እጽፋለሁ ይላል። በምናቸው እጽፋለሁ? በምናቸው እጽፋለሁ? በልቡናቸው። በልቡናችን የትኛው ህግ? የትኛው ህግ? የአዲስ ኪዳን ህግ ማለት የክርስቶስ ስጋ ነው። በልቡናቸው ህጉን እጽፋለሁ ማለት እያንዳንዱ ወደዚህ ኪዳን ሲመጣ፣ ወደዚህ አዲስ ህይወት ሲመጣ አንዱን ህግ እተዋለሁ። ይሄ ህግ ያለው ክርስቲያን ስንት ነው? ስንት ነው ክርስቲያኖች? አንድ ነው። አንድ ቅዱስ በቃልስ ቀድም እንዳልኋችሁ ኃጢአት ያልሰራው ለምንድን ነው አሉ ማን? አሃው ምን አለ ቅዱስ መቃልስ ሲመልስ? ክርስቶስ ባለቤቱ እንዲህ አለ፣ ግንዱን የነኝ አንተ ቅርንጫፍ ነኝ አለኝ። ስለዚህ የኔ አካል የግዴ ስላልሆነ በግንዱ ላይ ያለ ቅርንጫፍ ስለሆነ በክርስቶስ አካል ላይ አለመድልም ብዬ ነዋ። የማን አካል ነው ይኛ? የክርስቶስ። ይህ ጥቅስ ከገዛ የእኛ ከሆነ በትክክል የምናምንበት ከሆነ የኔ አካል ይህ አይደለ፣ የክርስቶስ ነው፣ የክርስቶስ ነው። እንዲያውም እንዲህ ይላል ቅዱስ በቃል ሲናገር ይህን ቃል ሌላ ሳሉት እንዲህ አለ፣ የክርስቶስ አካል ቢሆንም አካሌ የተባበሩባት ቤተክርስቲያን ደግሞ የመላእክት የነቢያት የጻድቃን የሰማዕታት የፍጹማን ህብረት ስለሆነች በዚያች ማህበር ውስጥ አንድ ሁኜ ለመቆጠር የማይስማማኝን ነገር ተውት አለ። ለማህበሩ የማይሆነው ለማህበሩ የማይሆነውን ተውት። አንዲት ኦርቶዶክሳዊነት አንዲት ኦርቶዶክሳዊነት ልበሉ ነቋ ምንጻ ባለቤት የሆነ የምትቀጣው ከርሱ የሆነ በማቴዎስ ወንጌል በምዕራፍ 13 ከቁጥር 6 ጀምሮ እንዲህ ይላል፣ ገበሬው ዘር ይዘራ ወጣ ሌሎችን ትቼ። በመልካም መሬት ላይ የወደቀ ዘር አለ። በመልካም መሬት ፍሬ ያቀረጸ የሰጠ 60 30 100 100 መሬቱ ስንት ነው? አንድ። ዘሩ ስንት ነው? አንድ። ስናበራ የተለያየ አንዲት መሬት ናት። የክርስቲያን ልቡና ማለት አንዲት ምድር ናት። አንዲት ምድር አንዲት ምድር ስትሆን የክርስቲያን ልብ ምን አይነት አንድ ዘር የተቀበለች ግልጽ እንዲሆን ልብ ወደ ሌላ ምስጢር ውሰዳት። የእግዚአብሔር መልአክ ቅዱስ ገብርኤል ወደ እመቤታችን መጣ። ምን አላት? እነሆ ትጸንሻለሽ ትወልጃለሽ አላት። ማንን? ከሶስቱ አካላት አንዱን አካል አላት። እመቤታችን ይህንን ቃል ተከራካ እንዳለኝውን ስትለው እንዳለችው ሆነና አካላዊ ቃል በመስማት ተጸነሰ። በሰሚ በሰሚ አርዝ ዘበለ ዘራሚሲ ያለ ዘር ያለ ሩካቤ በመስማት ተጸነሰ። የክርስቲያን ነፍስ የክርስቲያን ነፍስ ስጋዬን ብሉ ደሜን ጠጡ የሚለውን ቃል ስትሰማ እግዚአብሔር ቃልን ትጸንሳለች። በበጎነት አንዱ ምትጸንስ አንዱ ምትወልድ ናት። እርሷ አካላዊ ጸነሰች ወለደች፣ እኛ ደግሞ እግዚአብሔር ቃልን በስጋው ተቀበል። ታዲያ ወንጌሉን እንጸንሳለን፣ ራሱን እንቀበላለን፣ አንዱንም በህይወት እንገልጻለን። ኦርቶዶክሳዊት አንድነት ማለት ይቺ ምስጢር ናት። በጣም ሩቅ ናት፣ በጣም ሩቅ ናት። እዚች ውስጥ ያለ ነው። እዚች ውስጥ ካለን ከክርስቲያኖች አኗኗር ለይተን ማየት አንችልም፣ መጥላትም አንችልም፣ ማማትም መመኘትም አንችልም። ከቶ ራሱ የሚጠላ ይኖራል ወይ? አይኖርም፣ አይኖርም። ኦርቶዶክሳዊት አለ በዚህ ብቻ የቀረች አይደለችም፣ አይደለች። እንዳሏችሁ ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 1 ጀምሮ እንዲህ ይላል፣ አምላካዊ ቅናት
እቀናላችኋለሁ ካለ በኋላ ምን አለ? እስመ ፈሐርኩክሙ ለሐዱቢት፣ ለአንዱ ወንድ አጭቻችኋለሁ አለ። ንጹሕ ድንግል ለሆነው ለአንዱ ለክርስቶስ አጭቻችኋለሁ። የዮሐንስ ወንጌል ምዕራፍ 3 ከቁጥር 24 ጀምሮ ምን ይላል? ሙሽራ ያለችው ሙሽራ ነው አለ። ልበሉ፣ ሙሽራው ማን ነው? ክርስቶስ። ኦርቶዶክሳዊነት ማለት ምን ማለት ነው? አንዲት ሙሽራ ሁና ለክርስቶስ የታጨች ናት። ብዙ አይደለም፣ አንዲት ሙሽራ ሙሽራችን የታጨ አንድ ነው። ይሄ ግልጽ እንዲሆንልኝ ላረቃችሁ እንዲህ አለ ወንጌል። የሉቃስ ወንጌል ምዕራፍ 15 ቁጥር 1 ላይ ይላል፣ ለእረኛው መቶ በጎች ነበሩት። ከመቶ በጎቹ አንዱ ጠፋ። ምን አለ? ሊፈልግ ወረደ። የጠፋው ሰው ነው። ዝቅ አለና ምን አለ? ለአዲስ ሴት 10 መክሊት አላት። ሴት ያላቸው ስላሴ ናቸው። ከአስሩ መክሊት አንዱ ጠፋ። የጠፋው ሰው ነው። ወይ ወረደና ቁጥር 11 ላይ እንዲህ ይላል፣ ለአንድ ሰው ሁለት ልጆች አሉት። አንዱ ድርሻ ሰጠኝ አለና ጠፍቶ ሄደ። ሁለት ልጆች መላእክትና ሰው ቅዱስ ቄርሎስ ወይም አሪሳቅ አስተሃም ሞታው አብያ ከመዘለ ሮሳል መላእክት እንደ ታላቅ ወንድም እኛ እንደ ታላቅ ወንድም ነው ይላል። ራዕይ ዮሐንስ ምዕራፍ 19 ቁጥር 9 ላይ እንዲህ ይላል፣ ያጠቃልልና ሁሉም ሙሽራይቱን ያማረ ልብስ ትለብስ ተሰጣት። ልብሱ ማን ነው? ክርስቶስ። ሙሽሪት ማናት? ምዕመን። ስንቱን አንድ። ዛሬስ ምንድን እጮኛ ይታጨን በስጋው በደሙ ያጨን አንዲት ሙሽራ ለመሆን እንጓዝ። አንዱን ሙሽራ ምንጓዝ አካል ነን። አንዱን ምትጓዝ አካል ከሆነች ብዙ አይደለችም ሙሽራ አንድነዋ። ወሩካቤ ሙሰብ ያቃለተ ሊቁ አባ ጊዮርጊስም በመጽሐፍ አርጋ ነው፣ በዚህ ዓለም ወንድና ሴት ተጋብተው ሩካቤ ፈጽመው ልጅ ያስገኛሉ። የበጎ ሰውነት የክርስቲያኖች አንዲት አካል ሙሽርነት ግን ሩካቤ አለ ቃሉን መስማት አለ ነው ይላል። በአንዱ ቃል ምጸርስም ጭንጮኛው አካለ ክርስቶስ ናት። ወደዚህ ምስጢር ነው የጠራን። ኦርቶዶክሳዊ አንድነት ማለት እዚህ ውስጥ ያለ ህይወት ማለት ነው። እዚህ ውስጥ ያለ ህይወት በአንዱ ኪዳን በአንዱ መቅደስ የሚመላለስ ከዚያ በኋላ ነው በአፋ በምንገለገልበት በዚህ ዓለም በሰራነው ቤተ እግዚአብሔር በቤተ መቅደሱ ዙሪያ እያወደስን እያስቀደስን የምንመላለስ። እኛ ህብረቶች ስንኖር ነው ስንኖር ነው ይቺ ክርስትና ይቺ አካል ይቺ ምስጢር ልበሉ ምኗና አንድ የሆነው አሰባችሁታል። አንድ የሆነው የትኛው ላይ ነው? ምዳው ያለ ባቢያው ባለነቀ ነበር አይደለም። ከማን ጋር ነው አንድ ያደረገ? ልበሉ ከቅዱሳን መላእክት ጋር፣ ከነፍሳተ ቅዱሳን ገነት ካሉት ጋር፣ ብሔረ ሕያዋን ካሉት ጋር፣ ብሔረ ብፁዓን ካሉት ጋር፣ በዚህ ዓለም በገጸ መሬት ከተሰወሩትና ከድኁሳን ጋር፣ እንዲሁም በዚህ ዓለም የምንኖር በተጋድሎ የምንኖር ሰዎች ሁሉ አንዲት ሙሽራ ሁነን ለክርስቶስ የታጨን ሁነን ነው አንድ የተባልነው። ከዚህ ህብረት ውስጥ መውጣት ይፈልጋል? ይህንን ምስጢር አማራ ሊባል የሚችል አለ? የለ የለም። ኦርቶዶክሳዊ አንድነት እንዲህ እያለ ይቀጥላል። እንዲህ እያለ ይህች ህብረት ደግሞ ምስጢራዊት ናት፣ ጸሎታዊት ናት፣ ሰማያዊት እና መንፈሳዊት ናት፣ ከተቋም ውጭ ናት፣ በህይወቷ የምትገለጥ ናት። የክርስቶስ ማደሪያና ዙፋን ናት አይደለ? ማን ምዕመን የት ያለች ይች የት ያለች ይች ታዲያ አንዲቷ ቤተክርስቲያን ውህድ የተዋለች ግንጥል አለች። ኦርቶዶክሳውያን በእንዲህ ያለ ምስጢርና ልዕልና የተጠራን ሰዎች የተጠራን ሰዎች ከጊዜ ወደ ጊዜ ከዘመን ወደ ዘመን የአንድነት ህይወት እየጠፋብን ትናንት የነበረ የኦርቶዶክሳውያን ሀብትና ልዕልና እየተለየብን መጥተናል። ላስታውሳችሁ
ሀገራችን የእግዚአብሔር ሀገር የእግዚአብሔር ዙፋኑና የቸርነቱ መገለጫ ይህንን ምስኪን ጥንቅቅ አድርጋ ትረዳ የነበረች መረጃዋ ምንድን ነው? መጀመሪያ አንድ ዙፋን ነበራት። ይኸውም ንጉሠ ነገሥት ነው፣ የእግዚአብሔር ምሳሌ የሆነ። ሁለተኛም አንድ ስርዓትና ምስጢር ነበራት። ይኸውም ዛሬም ያለ ግን እየደቀምንበት የመጣን የክህነት ኃይልና የምስጢር አቀባበል ስርዓት ነበራት። ክብሯ ገናና ማውቷ ባይል ያልነካው ድንግልት ናት። ድንግልት ነው ለቀፋን ያልተለማመደች ነበረች። ከማን የተቀዳች? ከዚችኛዋ ሰማያዊት ምስጢር አንድነት የተቀዳች ህይወት ናት። የተቀዳች ምንጫ ሁሉ ጥሩ ነው፣ የጠራ ህይወት ነው። እንደ ምድራዊነት በዚህ ዓለም ትሰራለች፣ እንደ ሰማያዊነት ተዘጋጅታ ሰማያዊ ዓለም በተስፋ ትጠብቃለች። እኛ እንደዚህ አለን፣ እንደዚህ አለን። እዚህ ዓለም ፈርሰን ረስሰን የምንቀር ህይወት የሌለን አለለንም አለለንም ብላ መታደገት ትሞታለ አንልም አንልም። ዓለምን ለትውልድ ለማስረከብ እንሰራለን እንሰራለን። ሰማያዊ ዓለም ለማዋጀትም እንዘጋጃለን። ክርስትና በዚህ ምስጢሩ ይመጣ ነው ነው። ሀገረ እግዚአብሔር ኢትዮጵያ አንድነቷ፣ ክብሯ፣ ልዕልናዋ፣ ጸጋዋ፣ ሀብቷ ተጠብቆ የኖረች በዚህ ህይወት ውስጥ ነው። ዛሬ እንደ ቅርጫ ስጋ የማንም ማባለቻ የሆነችው ከዚህ ሶስት ወጣ ነው። የማንም ያለ ራእይ የምትገነጣጠለው ማንም ሰው ደስ ባለው በፍላጎቱና በምኞቱ እንደፈለገ የሚታወቅ የሆነው የሀገር ምስጢር የክርስትና ህይወት የጠፋብን ከብዙዎችም ደግሞ እየኖርን ከቤቱ ሁነን ለተለየን ሰዎች እዳ የሆነ ህይወት እያስተናገድን ላለን ሰዎች ሀገረ እግዚአብሔር መፋረጃ ናት፣ መፋረጃ ናት። በእርግጥ ያልተበደልነው በደል የለም፣ የበደል አይነት የለም። ይህችን ህይወት ነው ቤተ ክርስቲያን አንዲት ምስጢር እንደሆነች ሀገሯም አንዲት ናት፣ አንዲት ሀገር ነው ብላ ምታምነው ነው። በዚህ ሂደት እንደ ኃጢአት ተቆጠረ። በእርግጥ እኛ ከፍ ባለው ዘመን በገልጉላ ለሁለት ሺህ ዓመት እስከ ንግሥተ ሳባ በሕገ ኦሪት ለ990 ዓመት አልባባር በክብር በክብር ስናስቀምጠው በጣም ብዙ ድንቅ እጅግ በጣም ብሩቅ ሂደቶች አሉ። ነገሥታቶቻችን ካህናቱን ነገሥታቱን ነበሩ። ቅንጦት ነበረብን፣ እኛ ቅንጦት ነበረብን። የዛሬ 300 ዓመት አጼ ኢያሱ አርያም ሰገድ የጥር ስላሴ ታቦት መሸከም የእርሶ ድርሻ ነው ብለው ሰሞነኛ ብለው ታቦት ይሸከሙ ነበር አይደል? ሰሞነኛ ስለሆነ ንጉሱ እንደሰሞናቸው ኪዳን ሊያደርሱ ይገባታል። ንጉሱ ካህናት ሰሞኖትን ጠብቀው ታቦት ይሸከሙ፣ ሰሞኖትን ጠብቀው ቅዳሴ ሊቀድሱ ተብለን ቅንጦት ነበረብን። በዚህ አይነት ልልና ልልና ነይ ይመጣሉ። ማነው ወደዚህ አመጣት? ቤተክርስቲያን ምን አድርጋ አንድነትን ሰብካ አንዲት ህይወትን አመጣ? ቤተክርስቲያን የማትገኝበት ህይወት አለ? በታሪክ በልልና በፊደል ቀረጻ ሀገራዊ ሰው በመፍጠር አይምሮን ቅርጽ በማስተካከል ኦርቶዶክሳዊ ወንጌል በማላበስ የሀገር ፍቅር በመስጠት ጥያቄ ጠይቃችሁ እዚህ ያለን ክርስቲያኖች ውዳሴ ማርያም ሳደረግን መቼም አልሆንም። የሚደግም ሁሉ ጸሎታ ለማርያም ወሰለታ ለሀገር ለኢትዮጵያ ይቀብ አባቶ ለሳይል ይቀራል አይቀም። ሁሉም ሰው ሀገሩን በመውደድ በጸሎት በማሰብ ተመስርቶ የመጣ ህይወት ነው። ከዚች አንዲት ህይወት ማን የገለጠለን? ልበሩ ማን የገለጠለን? ከ1960ዎቹ በኋላ ኦርቶዶክሳዊ ማንነት ጠል እንዲህ ተጀመረ ትምህርቱ እንዲህ ተጀመረ። ሲያስተምሩ ወተት በቧንቧ ትጠጣ ነበረ ትጠጡ ነበር፣ ወደፊት ጠጅ በቧንቧ ይገባላችሁ ነበረ፣ ግን ቤተ ክርስቲያን ስላለች እንዴት አድርጋችሁ ይሆናል
እሚል እየተባለ ያደጉት እየተባለ ያደጉት ወተት በቧንቧ ለመጠጣት ጠጅን በቧንቧ ለመጠጣት እየተነገራቸው ባደገው መሰረት ኦርቶዶክስ ተፋረው ብለው አሰቡ። መሪዎቻችን ቀዳሚ ጥፋት ያደረጉት እንዳናድር ማለት ነው ኦርቶዶክስ፣ እንዳንለወጥ ማለት ነው ኦርቶዶክስ፣ ለዲሞክራሲ ማለት ነው ኦርቶዶክስ። ሰሞኑን ሰምታችኋል፣ አስታራቂ ሊያስታረቅ ማለት ነው። እስካሁን በነበረችው ኢትዮጵያ ስላይ ተግባባል፣ ወደፊት በምትመጣ ኢትዮጵያ እንኳ ላካችሁ ንግባባ አለ ጀግናው እንዴ። እና እስካሁን የነበረችው ኦርቶዶክስ ታሪክ ስላለው ሚሊየን ብራና ስለጻፈ እንደ ፋሲል ያድግልም ስለገነባ እንደ አክሱም እንደ ላሊበላ ስላቆመ እና ይህን ስለጠሉት እኛ እንገለብጣለን። ኦርቶዶክሳውያን ወዴት መስመር ነው ሊወስዱ የሚፈልጉት? ምንድን ነው በደላቸው? ምንድን ነው የበደል ነው? ታሪክ አልሰራችም? ትውልድ አልገነባችም? በወኔ ሀገር አልጠበቀችም? ኦርቶዶክሱ በነገራችን ላይ በዚህ ዓመት እንኳ እንዲያው ለመተንተን ባያስፈልገኝም ደሞዝተኞች ቅጥረኞች ትውልዱን እየጣሉ ሲሄዱ እና አቡነ ኤርምያስ አይደሉም እንደ የነበሩት አይደሉም ወይ? ይህች ቤተክርስቲያን የትውልድ እዳናት ወይስ ገርጥናት? ቤተክርስቲያን የሀገር ሸክናት ወይስ መፍትሄ ናት? ጎበዝ እንደ ባለ ዕዳ እንዴት ታየች? እንዳልሰራች እንዳልፈጠረች እንዴት ታየች? እኛ መብራት አንችልም። ኦርቶዶክስ አያውቅም፣ እውቀት የለውም፣ የመሪነት ጥበብ የለውም ያሉ ማን ነው እንዴ? አይችልም ወይ? ፊደል አልቆጠርም? የእኛ ክርስቲያኖች ኦርቶዶክሳውያን የሉም እንዴ? ቢያንስ እንዳይከፋችሁ አላችሁ አይባል አይቀልም ወይ? ይገሉናል፣ ዝም አለ። ያቃጥሉናል፣ ዝም አለ። ይፈጁናል፣ ዝም አለ። ያፈናቅሉናል፣ ዝም አለ፣ ዝም አለ። በጅምላ ቤተክርስቲያን ያቃጥላል፣ ዝም አለ። እስኪ ልጠይቃችሁ ኦርቶዶክሳውያን፣ ይሄ ህይወቷ ቤተክርስቲያን አንድነቷ ዝም አሰኛት ህይወቷ እንጂ እንደ ባለፉት ብንባልቅ እኖራለን ወይ? አኖርም። እስኪ አንድ ነገር ላስታውሳችሁ። ሲዳማ ክልል ለመሆን 11 ይባላል፣ ታስታውሳላችሁ። ክልል የመሆን ጥያቄ አነሳ፣ እሺ አንሳ፣ መልካም ይሁን፣ እኛም ቸገረን። ክልል ለመሆን ስንት ቤተክርስቲያን ተቃጠለ? ስንት ኦርቶዶክሳዊ ታረደ? እኛ መስዋዕት እየቀረብን ነው ክልል የሚፈጠረው? እንደ መስዋዕት መባ ኦርቶዶክስ ታረደ? እንደ መባ ጎበዝ። እሽንቶ ታስታውሳላችሁ? ጀዋር ተከበበ። ማን ከበበው? እነሱ። ለምን ተከበበ? እኛ ታረድነ እንዴ? የተከበቡ እነሱ ምን ታረድ? እኛ ስንታረድ ለምን ኦርቶዶክሳዊ እሺ ተው፣ ሳይጣሉ ሞተ። ኦርቶዶክስ ነው ወንድማችን ነው። ባይሆን ደግሞ የሀገር ሰው ነው፣ ሰው ነው፣ ሊሞታ ይገባው። ማን ገደለው? እነሱ። ስለገደሉት ማን ሞተ? እኛ። የተቃጠልን እኛ፣ የሞትን እኛ። እንዴ አልበዛም በደሉ? አልበዛም ወይ? ቀንበሩ ከበደን፣ ከበደን፣ ከበደን። በእያንዳንዱ ሰበብ እየተፈለገ ኦሮሚያ ምድር ላይ ኦርቶዶክስ መኖር አልቻለም። ተሰደዱ ክርስቲያኖች። ለምን? ዜጋ አይደሉ? ማመን አይችሉ? በፈለጉት ማምለክ አይችሉ? የግንጠኛ ታቦት ይውጣልን። ማን እንዴ? ጎበዝ፣ ይቺ ቤተ ክርስቲያን በደሏ ምንድን ነው? እኛ ክርስቲያኖች ራሱ ምንድን ነው የበደል ነው? ምንድን ነው የበደል ነው? ዝም ማለት፣ መረጋጋት፣ እንዳበሉት አለ ማለት፣ ሀገሬ ህይወቴ ማለት ታሪኬ ማለት ወንጀል ነው? ወንጀል ነው ወይ? አስባችሁታል? ባለፈው ወራት እዚህ ከተማ ጥምቀት አክብረናል። አክብራችኋል? ጥምቀት ማክበራችን ለእነሱ እንጀራ ነው። ምን ጎዳ? ጥምቀት ስናከብር እንጀራ እንሰጣለን። ኦርቶዶክስ በአንድ ወር ስንት መስሪያ ቤት ይዘጋል? ሰው እንጀራውን ይጣላል? እንጀራው የሚበላውን ሰው ይደፋል ወይ? እኛ እየሆነብን ያለው እንጀራ እናቀርባለን፣ ይጠሉናል። እኛ ማንንም ክፉ ይሁን አንልም።
እንደና ተቀይሮ እንደና ይጣም አይደለም ጉዳያችን። ኦርቶዶክስ ዜጋ ናቸው ወይ? እንደሰው የመንግስት ፈለግ አቅም አላቸው ወይ? በትምህርት ያዳቀው እኛው የኛው ኦርቶዶክስ አይደለም? ሲፈተን ይወድቃል ይባላል። ይህ እኮ በጣም በደል ነው ጎበዝ። ይህ እኮ ማሰብ ይጠይቃል እንዴ? ማሰብ ይጠይቃል እኮ። ኦርቶዶክሱን እንዴት እንቀጥላለን እንዴ? ምን አገናኘው? መጾም መጸለይ ነው። እንጾማለን፣ እንጸልያለን፣ ንስሐ እንገባለን፣ እንቆርባለን። ግን መብታችን ደግሞ ሊነካ አይገባም። ይሰው አደለ? ቅድስት ቤተክርስቲያን ትናንት በነበራት ህይወት ቀድም ሰምታችኋል። አዲሲቷ ኢትዮጵያ ኢትዮጵያ የሚሉ የትኛው አዲስ የትኛው አዲስ? እኛ ምን መሄድ የምንፈልገው እስከ ዜማችን ነው። ዜማችን አሮጌ ነው። እኛ የምንፈልገው እስከ በዓላችን ነው። በዓላችን አሮጌ ነው። እኛ የምንፈልገው እስከ ገዳማችን ነው። ገዳማችን አሮጌ ነው። እኛ መሄድ የምንፈልገው እስከ ሁለንተና የክርስቲያን ህይወት ነው። ህይወታችን አሮጌ ነው። እኛ መሄድ የምንፈልገው ትናንት በነበረው የብራና ታሪካችን ነው። አሮጌ ነው ወይ ታሪካችን? እንዴ መጠይቆ ይጠይቀናል። አዲስ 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 ምን አዲስ? እንሰራለን፣ እናመርታለን፣ እንለወጣለን ማድረግ ይገባል። ለሀገር አበርክቶ ሰላም ማውጣት አለብን። ግን ክርስትና የበደለው ምንድን ነው? በምዕራባዊ አይምሮ ቅድም መምራረጥ እንዳሉ በምዕራባዊ አይምሮ እየተሸወድን ሀገር ነው እና መረጋጋትን ብለን ስላለ ፍርሃትም አይደለም። ይህ መታወቅ ያለበት ጉዳይ ነው። ኦርቶዶክሳውያን ምን ይሰማናል? በዚህ ዘመን ምንድን ነው የሚሰማን? ድምፃችን ራሱ የት ላይ ነው? ማበረከት መስጠት ምንፈልገው የት ላይ ነው? እየሆነብን ያለንስ ገብቶናል ወይ? ገብቶናል ወይ? ለማጥቆም፣ ለማሸበር፣ ለማስጨነቅ አይደለም። እየሆነ ስላለ ስለሆነ ይሉንታ የሌለው አልሆናል። እንዲያው ጉዳያችን ጥያቄያችን ትንሹ ላይ አንጠይቅም እንጂ ለመቶ ሰላሳ ዘመን በታወቀው ለማለት ነው። ከዚያ በናጤዳዊት ያለው ስ መቶ ሰላሳ ዘመን መስቀል አደባባይ አክብራ ያንተ አይደለም ይባላል? ይባላል ወይ እንዲህ ይባላል? የት ነበሩ? የት ነበሩ? ታሪክ እኮ ይፈርዳል። እናንተ አሁን ቤታችሁ ላይ ትዳራችሁ ላይ አንድ ጎረምሳ መጥቶ ውጣልኝ፣ ሚስትም ሚስቴ ትሁን ቤቱም የኔ ይሁን ይባላል አይባልም? እኛ የገጠምን እንዲህ አይነት ነው። እንዲህ አይነት ኦርቶዶክሳዊነት የተጠላ ሆነ። ኦርቶዶክሳዊ ጠልነት መጥራት እስኪያቅታቸው ድረስ ደረሱ። ለምን ለምን? ይህ ተገቢ አይደለም። ሀገረ እግዚአብሔር ኢትዮጵያ አለቃ አያሌው እንዳሉ ኢትዮጵያ እንዲህ ናት። የእግዚአብሔር ጎረቤት፣ የገነት ጎረቤት፣ የሰማይ ምርት፣ የአፍሪካ መቤት፣ የዓለም ንግሥት ይሏታል። ኢትዮጵያ ናት በታሪኳ ንግሥት ሁና ምትታይ። አይታችኋል፣ አይታችኋል። ከሮይ ጀምራ አምልኮተ እግዚአብሔር ሳይቋረጥባት በእናቷ በንግሥት ሳራ ወሪትን የተቀበለች ባሪያ በያንደራ ባሪያ ወይም በአባባ በባቆስ ሐዲስ ኪዳን ወልዳ የተቀበለች ክርስቶስ ሲመጣ ከቤተልሔም ዋሻ ጌታዬ እንኳን መጣ ብላ አማኃዬ እዛ የሄደች አገር እኮ ናት። አንተ አማኃዬ እዛ ተቀበለኛለች። ትጠላለች? ትጠላለች? አትጠላም። ከሰማያት መላእክት አንዱና ዳግማዊ ኪሩብ ቅዱስ ያሬድን አስገኝታ አንዱና የዘመረች ትጠላለች? አትጠላም። ኦርቶዶክሳዊነታችን ህይወት ነው። እንደ በጣም ጣይም ያለው የሚሸጥ የሚታወቅ ጣይም ነው እንጂ የሚነቀፍ የሚጠላ አይደለም፣ አይደለም። ለማንም ክፉ ያልሆነ ማንንም አይበድል። አሁን ምናልባት ኦርቶዶክስ ወራሪ ናት፣ ኦርቶዶክስ ወይ ናት፣ ኦርቶዶክስ ምክንያቱ ና እንዲህ አርጋላለች። ማንን የትኛው ታሪክ አለ? ታሪክ አለ ወይ? አንዱ ጀግና ዳዊት አቃላት ፕሮፌሰር ምን አለ መሰላችሁ? በቀን ሶስት ጊዜ ልንበላ የነበርነውን ያንዱን ጊዜ መብል ኦርቶዶክስ አስቀረችባችኋል። ሲሰሩ ሲያሰሩ ፕሮፌሰሩ እንዴት ካላችሁ በየቦታው ቤተክርስቲያን ተተከለና እንዳታመጡ ሆናችሁ ደግሞ ጸበል እየረጩ መሬታችሁን ድግም ታደረጉበት። ህዝቡ በህይወት ባይኖር ኖሮ እኮ
እንደ መሪዎች ባባል ተጨርሶናል። እንዴ ሰው ይመራ ሰው በሰላምና በፍቅር ይመራል። ሰው ይመራ ሰው ትናንትን አስረክቦ ለትውልድ ያስረክባል። ትናንት ተቀብሎ እንጂ እየጠላ ክርስቲያኖች የሚገኙት በዚህኛው መንገድ ነው። እነሱ ይጠቀሉ ይፎ አይነት ስብከት ይሆናል ወይ? ይልቁ ተገቢ አይደለም። ቀላል ባለኝ ክርስትና ብዙ ነው። ተገዶ ሲያልቃል ዝምሩ አያልቅም። እንዲህ አይነት ቅርጽ እየመጣ ነው ያለው። ቤተ ክርስቲያን አንድ ድምፅ ነው ያላት። ለምንድን ነው የፈለጉት? ቤተ ክርስቲያን ስንት ናት? ስንት ናት? አንድ ናት። አንድ ኦርቶዶክስ የሆነ ቦታ ከሞተ ማን እየሞተ ነው? እኔ የሆነ ቤተ ክርስቲያን የሆነ ሩቅ ቦታ ተተቃጠለ፣ የማን የተቃጠለ? የኔ የትኛውን ቦታ ላይ የኛ ናት። ርቀት አይከለክላትም። ርቀት ሀገርኒ ወተራሮ ገጻት እይቀላ መፍቀ ሊቁ የሀገር መራቅ የገጽ መለያየት መፋቀራችንን አይከለክለውም እንዳለ በተለያየ ቦታ ያሉ ቤተክርስቲያን አኗኗር አንድ ለመሆናችን መተርከያ የለው። ቋንቋ አይገደው፣ ወዝ አይገደው፣ ምን አይገደው፣ ሌሊት ማለት አይገደው። ሁሉም ላይ ያለ ክርስቲያን ህይወት ነው። በዚህ ህይወት ማሰብ ይጠይቀናል። ክርስቲያኖች ግን እኛ አንድ ነን። እንዲህ ለማለት ግን የችግሩ ምንጭን እንዲህ አለ እንጂ እኛ ራሳችን ማን ነን? በየመንደር እዚህ እንኳ አንዱ የሰሜን አንዱ የደቡብ አንዱ የንትን ያደብ አንዱ የንትን ያደብ ተከፋፍለ ተሰነጣጥቀን አላለቅንም። እኛ እንኳ እዚህ በመንደር እንኳ አልተለያየንም እንዴ? በክህነት ያለን ሰዎችም እንዲያው፣ በመንበር ያለን ሰዎችም እንዲያው። መቼ ነው የሚገባል? መሞት ካላግባባ፣ መፈናቀል ካላግባባ፣ ኦርቶዶክሳዊ ጥላቻውን መከራውን ካላግባባ ምንድን ነው የሚያግባባን? እኛ ምንድን ነው የሚያግባባን? ለእኛ ምንድን ነው ይበጀን? ጎበዝ ምንድን ነው ይበጀን? ኦርቶዶክሳዊነት አንድ አይደል ነው? አንድ አይደል ልቡም አንድ ነው። ትናንት እንደተባለው አንድ አይምሮ፣ አንድ ልብ፣ አንድ ማያ ነው ያለው። ያም ክርስትና ነው። አንዲት መቀጃ ያለችው ከአንዲት ምንጭ አለ። መዳረሻው ግዕዝ ርትዕት፣ ንጽሕት ርትዕት የሆነች ጉዞ፣ ነፃነት ያላት ሕይወት፣ አንዲት የክርስቶስ መንገድ ናት ናት። በጎች ሁሉ የሚሰማት ድምፅ ይችላት፣ የሚሄዱባት መንገድ ይችላት። ፍኖተ ክርስትና ታዲያ ክርስቲያኖች በእውነት ስለ እውነት እንዲህ አይነት ቁርሾ ያለብን ሰዎች እንዲህ ብላችሁ አስቡ። በመንገድ የሚያስብ ሰው ስታገኙ እግዚአብሔር ይማረህ በሉታ። እማይድን በሽታ የያዘው ደዌ ያማረው እኮ ደዌ ነው። የህሊና ደዌ ወይ አሞታል ብሎ አያሳክሙት፣ ወይ ጤናኛ ነው ብሎ አያኖሩት። እንዲህ አይነት ደዌ ያለበት ሳይሆን እግዚአብሔር ይማረህ ይበቃዋል። አይበቃው ሌላ መግለጫ የለም እንጂ ከዚህ ደዌ እንላቀቅ። ከዚህ ደዌ የትም አንድ ድምፅ፣ አንድ ህይወት፣ አንድ ልብ፣ አንድ ሀሳብ፣ አንድ ኑሮ ነው ያለን። ክርስቲያኖች ግንጥል አይደለም አይደለም። እዚህ እንኳ ሁነን አንድ መንደር ሁነን ውሃ ማዶ ሆነ ደብር ማዶ እያል በአንድ ማየት ካቃተን ጎበዝ ምን ሁነን ነው? ከአንድ ስጋ የተቀጠል እንመስላለን? ከአንዲት ማይጸረ ዮርዳኖስ የተወለድ እንመስላለን? ከአንድ መስቀል ላይ አብረን የተሰቀል እንመስላለን? አንድ የክርስቶስ መቃብር ላይ የተቀበር እንመስላለን? አንድ በክርስቶስ ትንሣኤ የተባበር እንመስላለን? አንድ እግዚአብሔርን ያመን እንመስላለን? አንድ ትምህርትና ክህነት ያለን እንመስላለን ወይ? ይህንም አንመስልም። ለምን ለምን ችግሩ እንደ ወፍጮ መሬት ዙሪያችን እየፈጨ መከራው እየተውለበለበ እንደ ባቢሎን እሳት እንደ ነነዌ ላይ ላዩን እየበላ እየተመለሰ ዳር ዳሩ የሆነ ቦታ ደና ስለሆነ ያለ መስሎን ዝም ብለን ስንተራመስ ህይወታችን፣ ጊዜያችን ያልቃል። የምናስተካከላቸው ነገሮች አሉ። አሁን በህይወታችን የመጀመሪያው ግላዊ ኦርቶዶክሳዊ ህይወታችን መስተካከል አለበት። ነዘላልነት፣ ዘልዛላነት፣ ጅልነት መቀጠል የለበትም። በየቤታችን ያለው ዝርክርክነት መቀጠል የለበትም። ጥንቅቅ ማለት ኦርቶዶክሳዊ ልብ ማፍራት ይጠይቀናል።
ካልሆነ ጠላይ ድባል መላቀቅ ይጠይቃል። አይመጥነንም አለኛ ይሁት ክርስቲያን ነኛ ክርስቲያን ነኝ። ለክርስቲያናዊ አኗኗር የማይበጅ ነገር ሁሉ እናደርጋለን። ቤታችን አጠርግ እናወጣለን። ለምን እንኖርበታለ? የማያኖረን በግላችን መለወጥ አለብን። የሚደከመው ለእኛ ጉባኤ የሚዘጋጀው ለእኛ የሚቀደሰው የሚወደሰው ለእኛ ያልተጠቀሙ ሰው ከሆኑ ምኑኛለሁ ምኑኛለሁ? አስባችሁታል? አንድ ሊቅ ምን አለ ሲተረጉም የሐዋርያው የቅዱስ ሉቃስን መጽሐፍ ወይም ግብረ ሐዋርያት ምዕራፍ 9 ሲተረጉም ምን ይላል? ግንተ መረቀ መብረቅ ሊሁም ሰማይ። ድንገት በሐዋርያው ቅዱስ ጳውሎስ ለማሳደድ ሲሄድ መብረቅ ብልጭ አለበት። መብረቅ ሲመጣው ወደቀ። ምን አለው እግዚአብሔር? ምርጥ ቃል አድርጌሃለሁ አለው። ያ መብረቅ የእግዚአብሔር ቃል ነው አለና እባክህ አቤቱ ጌታዬ ወይ እኔም ምርጥ ቃል እንደሆን በመብረቅህ ቃል ምታይኝ ይላል። እለት እለት መብረቅ እየወረደብን የማይሰነጥቀና የማይወለውለት ምርጥ ቃል ያደረገ ከሆነ ጥቅሙ ምንድን ነው? ጎበዝ አማኝ የመጣ ጥቅሙ ምንድን ነው? ቅዱስ ነቢየ እግዚአብሔር ኢሳያስ ምን ይላል? ዘዛ ኦቢያ የአጥቂፈ 12 አቅማዳ ዘር የዘራ ገበሬ 6 አቅማዳ ካገኘ 6 የዘራ ደግሞ እንደገና 3 ካገኘ 3 የዘራ አንድ ካገኘ ቁልቁል ንግድ ነው ይላል። ህይወት ቁልቁል ንግድ ይሄዳል። ቁልቁል ንግድ በጸሎቱ ቁልቁል ንግድ፣ በስራቱ ቁልቁል ንግድ፣ በሃይማኖቱ ቁልቁል ንግድ፣ በፈሪሃ እግዚአብሔር ቁልቁል ንግድ፣ በኦርቶዶክሳዊ ቀኖናዊ ቁልቁል ንግድ፣ በቤተሰብ አኗኗር ቁልቁል ንግድ። ቁልቁል ነጋዴ መሆናችን አይበጣም? ሁሌ ማትረፍ ሁሌ መጉደል እንጂ ማትረፍ አቃፈን። ኦርቶዶክሳዊ ማትረፍ አለብን። በህይወታችን ውስጣችን እያስተካከል ወደ ላይ ከፍ እንላለን፣ እናድጋለን፣ ሌላው እንተርፋለን እንጠርፋለን። የማይጠርፍ ከሆነ ግን ኦርቶዶክሳዊ አንድነት ምስጢርን የመረዳት አቅም ጠፍቶብናል ማለት ነው። ይህንን እየተረዳን ነው ወደ ሌላ ከፍ እያለ ሄደው እንዴት ለሌላው ስንተርፍ ሀገር እናያለን። አነጣጠላት ሀገር በእርግስ አነጣጠላት። እንተጋገዛለን። አንዱ ቢወድቅ አንዱ ያነሰዋል፣ ከአንዱ የጎደለውን አንዱ ይሞላዋል። እሩ ዜጣዳ ምስለው ከማገር እንተባጠቅም ወንድም ከወንድሙ ጋር ቢረዳዳ ቅጽር ያለውን ሀገር ይመስላል ይላል ይመስላል። ቅጽር ያለን ሰዎች መሆን ይጠይቀናል። የተቀጸረ ማንም አይደፍረው የልቡና ምሽግ የኦርቶዶክስ ያልን ለሁሉ ተጋላጭ ሆኗል። ለሁሉ ተጋላጭ ተጋላጭ ለመጣው ሁሉ ተረጅ እንዳልሆን። ስለዚህ ኦርቶዶክሳዊ አንድነት ከዚያች ምስጢርና ህይወት ምትቀዳ ያልጨረስ ነው ረጅም ጉዞ ያለው እጅግ በጣም ጸሎታዊነት፣ አንድ ጸሎት፣ አንድ ሥርዓት፣ አንድ ውዳሴ ወዘተ ያላት ነው። ሥላሴ በአካል ሶስት ናቸው፣ በባህሪ ግን አንድ ናቸው። እኛም በአካል ብዙ ነን፣ በክርስትና ህይወት ግን አንድ ነን። መድኃኔዓለም ክርስቶስ ያለን ታስታውሳላችሁ? ካየ በሰው ደሳክሩ ዳግመኛ እመጣለሁ ወስዳችኋለሁ ከመጣለሁ ምስሬ ከኔ ጋር እንድትኖሩ ካለ በኋላ እኔም በእናንተ ስም እኖራለሁ። እንዲያውም አባቴ ሆይ እለምናለሁ አለ መድኃኔዓለም ክርስቶስ። ትልቁን ምስጢር በፍጹም አንተ ገብቶ ሲነግር ምን አለ? እኔ በአንተ እንዳለሁ አንተም በእኔ እንዳለህ እነሱም በእኛ እንዲኖሩ በእኛ እንዲኖሩ አለ። በስላሴ እንድንኖር እኛ በእሱ እንድንኖር እሱም በእኛ እንዲኖር ነው የተጠራ ነው። በዚህ ዓለም ውስጥ የሚኖር ለዲሞ ዓለሙም ወደሉ ተላሁም ራሱን ዓለም ተላ ርስት ያደረገ ክርስቲያን ጅል አይሆንም፣ ጅል አይሆንም። በሕይወታችን ጥንቅቅ ያለን ስለዋ ለእግዚአብሔር የምንቀበል ሰዎች መሆን ይጠይቀናል። ሰምቶ መሄድ አለመራስ ነው። በእውነት የእግዚአብሔር ቃልን ዘሩን መካን ማድረግ ነው፣ መካን ማድረግ ነው። እግዚአብሔር አምላካችን በጎ ሁሉ ያድርግልን። ቤተ ክርስቲያን አንዲት ናት። ያቺ ቤተ ክርስቲያን እኛ ነን። የትም ቦታ እኛ ነን። አንዲት ክርስትና፣ አንዲት የኦርቶዶክሳዊ ሕይወት ለሁሉም ነገር ያገባኛል የምንል ለመሆን እግዚአብሔር ልቡናችን ይክፈትልን። ይቆየን።